ዌቭ ኦፕቲክስ የሚለውን እናያለን። እይታ ነው ኦፕቲክስ እና ከላይት ጋር የተያያዘ ነው የምናየው በዚህ ቶፒክ እና የብርሃን ዌቭ ወይንም የብርሃን ሞገድ ነውና from reading this book and viewing your image in a mirror to use of a phone or computer and discovering the astronomical nature of outer space all depends on the various ways light interact with the matter around you እና ይሄንን መጽሐፍ ልታነቡ የቻላችሁት ላይት ስላረፈበት ነው ወይንም ላይት ኢንተራክት ስላደረገ ነው ስልካችሁን ስትጠቀሙ ላይት ስላለ ነው ማየት የቻልነው ማለት ነውና የተለያዩ ነገሮችን አስትሮኖሚካል ኔቸሮችን ስፔስ ላይ ያሉ የተለያዩ ኦብጀክቶችን ለማየት የቻልነው ላይት ስላለ ነው በተለያየ መንገድ ላይት ኢንተራክት ስለሚያደርግ ነውና እይታ ከብርሃን ጋር ነው የሚያያዘውና ምናየው የፀሐይ ብርሃን ወይንም የሆነ ብርሃን ስላለ ነው እና ብርሃን ሲኖር ነው ኢሜጅ የሚኖረው ማለት ነው ስለዚህ what's more by understanding diffraction of light you can identify the resolving power of microscopes and telescopes እና የበለጠ ስለ diffraction of light ስትረዱ diffraction ስትረዱ እንዴት ማይክሮስኮፕ ላይ ወይንም ቴሌስኮፕ ላይ እንደምናይ እንረዳለን ማለት ነው ምን ያህል ማይክሮስኮፕ ትንሽ ኦብጀክትን እንደሚያገዝፍ ቴሌስኮፕ ከርቀት ያለውን እንደሚያሳይ እንረዳለንና in fact light has tremendous applications in our everyday life light ብዙ ሰፊ ጥቅም ነው ያለው በእለት ተእለት ህይወታችን ላይ በጣም ሰፊ ጥቅም እንዳለው ይሄ የማይካድ እውነት ነው light is a wave and the study of light is called optics ላይት ዌቭ ነው ወይንም ሞገድ ነውና ስለ ላይት የሚያጠና ደግሞ ኦፕቲክስ ይባላል እና ከብርሃን ጋር ከላይት ጋር የተያያዘ ነውና moreover the study of light as a wave is called wave optics እና ላይትን እንደ ዌቭ የሚያጠና ፓርት ደግሞ ዌቭ ኦፕቲክስ ይባላል እና ላይትን ዌቭ ብሎ ነው የሚያጠናው ስለ ላይት የሚያጠናው ኦፕቲክስ ብለናል ስለዚህ ላይትን እንደ ዌቭ የሚያጠናው ደግሞ ሁለቱም አንድ ላይ ዌቭ ኦፕቲክስ በመባል ይታወቃል wave front and Huygens principle wave front ምንድነው wave front is an imaginary line joining points of a traveling wave that are in phase travel የሚያደርግ የዌቭ ላይን imaginary line ነው ሐሳባዊ ላይን ነው ለምሳሌ እዚህ ጋር ሴንተር አለ ከሴንተሩ ላይት እንደዚህ እየወጣ ነው ብንል እነዚህ ሰርክል የሆኑት ዌቭ ፍሮንትስ ይባላሉ እና ምን እየሆነ ነው ለምሳሌ ውሃን ብንወስድ ራሱ ውሃ ከሴንተሩ ውሃ ሲመታ ሪፕሎቹ ወደ ጎን እንደዚህ ይወጣሉ እና እነዚህ ኢማጂነሪ ላይ ሐሳባዊ ላይን ነው አክቹአሊ ያሉ ላይኖች ሳይሆኑ ሐሳባዊ ናቸው ኢማጂነሪ የተባሉት ለዛ ነው እና ከሴንተሩ ወደ ውጪ ዌቭ ሲጓዝ ያንን ዌቭን የሚያሳይ ነው ዌቭ ፍሮንት ወይንም ትራቭል የሚያደርገው የሚንቀሳቀሰውን ዌቭ ከሴንተር ወጥቶ እንደሚሄድ የሚያሳይ ነው እነዛ ዌቭ ፍሮንት የሚባሉትና spherical wave fronts form a set of concentric circles centered as the source እና እዚህ ጋር የምናየው spherical የሆነ wave front ነው plane wave frontዎችም አሉ እነሱ ደግሞ form parallel flat and infinite extent line እነዚህ parallel ሲሆኑ ከዚህ ይነሳል ይቀጥላል ወደዚህ እና ይሄ ቀስቱ የሚያሳየው ዳይሬክሽኑን ነው ዌቭ የሚሄድበትን ዳይሬክሽን ነውና spherical ሊሆን ይችላል ወይንም plane wave front ሊሆን ይችላልና wave front and ray diagram በመናይበት ጊዜ wave front is a surface that describes how the energy carried by a wave travels through space እንዴት ትራቭል እንደሚያደርግ በዌቭ ተሸክሞት የሚሄደው ጉልበት ኢነርጂ እንዴት ትራቭል እንደሚያደርግ ነው የሚያሳየው አሁን ይሄ በስፔሪካል ማነር ትራቭል እያደረገ ነው እዚህ ጋር የሚያሳየው ከዚህ ስዕል መረዳት የምንችለው and a ray is a straight line indicating the direction of a wave perpendicular to the wave fronts ይሄ ሬይ ደግሞ ጨረር የምንለው በየት ዳይሬክሽን እየሄደ ነው የሚለው ነው ሴንተሩ ይሄ ነው ከዚህ ወደዚህ ጨረር እዚህ ጋር ሬዎች አሉ እዚህ ወደዚህ እየሄደ ነው በዚህ ዳይሬክሽን ወደዚህ በዚህ ዳይሬክሽን ወደዚህ እንደዚህ በዚህ ዳይሬክሽን እያለ ቀስቱ ያ ሬይ ይባላልና በየት ዳይሬክሽን እየሄደ ነው የሚለው ነው የሚያሳየው ለዌቭ ፍሮንቱ ደግሞ ምንድነው ፐርፔንዲኩላር ነው ተመልከቱ እዚህ ጋር ዌቭ አለ ከዌቭ ፍሮንቱ ጋር ምን ይሰራል ፐርፔንዲኩላር ወይንም 90 ዲግሪ ይሰራል
Now consider a simplified representation of wave fronts and ray diagrams in water wave. እዚህ ጋር ለምሳሌ ይሄ የዋተር ዌቭ ነው ብለን ብናስብ each circle represents a wave front እያንዳንዱ ሰርክል ምን ነው የሚያሳየው ዌቭ ፍሮንት ነው የሚያሳየው እዚህ ጋር ያለው ይሄ ሰርክል ዌቭ ፍሮንት ነው ቀጥሎ ዌቭ ፍሮንት ነው የሚያሳየው the rays indicate the direction of wave motion ጨረሮቹ ደግሞ ምን ያሳያሉ ዳይሬክሽን ዌቭ የሚጓዝበትን የዌቭ ሞሽኑን ዳይሬክሽን ያሳያሉ ብለናል the distance between consecutive wave front is equal to the wavelength or lambda of the wave በዌቭ በተከታታይ ዌቭ ፍሮንቶች መሃል ያለው ርቀት በአንዱና በሌላኛው መሃል ያለው ርቀት ምን ይባላል ዌቭ ሌንግዝ ወይንም ላምዳ በሁለተኛውና በሶስተኛው መሃል ያለው ርቀት ላምዳ በሶስተኛውና በአራተኛው መሃል ያለው ርቀት ላምዳ በተከታታይ ኮንሲኪዩቲቭ ዌቭ ፍሮንቶች መሃል ያለው ርቀት ዌቭ ሌንግዝ ይባላል rays are perpendicular to the wave fronts at any point የትኛውም ፖይንት ላይ ጨረሮቹ ወይንም ሬዎቹ ምንድናቸው ፐርፔንዲኩላር ናቸው ለምን ነው ለዌቭ ፍሮንቱ ሬዎች አሉ ዌቭ ፍሮንቱ አለ ፐርፔንዲኩላር ይሆናል እዚህ ጋር ፐርፔንዲኩላር እዚህ ጋር ፐርፔንዲኩላር የትኛውም ፖይንት ላይ ፐርፔንዲኩላር ናቸው ሂዩጂንስ ፕሪንሲፕል ምንድነው የሚለው Newton believed that light consists of very small and fast moving particles called corpuscles ኒውተን ምን ብሎ ያምን ነበር ላይት ውስጥ በጣም ትናንሽ የሆኑ ፓርቲክሎች አሉ እነሱም ኮርፓስክልስ የሚባሉ ፓርቲክሎች አሉ ብሎ ያምን ነበርና ላይት ፓርቲክል ኔቸር አለው ብሎ ያምን ነበር this particle theory of light remained the accepted theory for more than 100 years እና ይሄ የፓርቲክል ቲዮሪ የላይት ፓርቲክል ቲዮሪ ከ100 ዓመት በላይ ተቀባይነትን ያገኘ ነበር ኒውተን ከተናገረ በኋላና and the first person to advance a convincing wave theory for light was the Dutch physicist Christian Huygens in 1678 በኋላ ላይ መጥቶ ላይት ዌቭ ባህሪ እንዳለው ወይንም የሞገድ ባህሪ እንዳለው ያወራው አሳማኝ ምክንያት ያቀርበው ዳች ፊዚሲስት ክርስቲያን ሂዩጂንስ የሚባል ነው በ1678 ዳች የሚባለው የጀርመን ወይንም የኔዘርላንድ ዜግነት ያላቸው ዳች ይባላሉ ሂዩጂንስ ፕሪንሲፕል ምንድነው ስቴት የሚያደርገው every point on a wave front acts as a source of spherical secondary wavelets እያንዳንዱ ፖይንት ዌቭ ፍሮንት ላይ እንግዲህ ዌቭ ፍሮንት አለ ብለናል እዚህ ጋር እያንዳንዱ ዌቭ ፍሮንት አለ እና በእያንዳንዱ ዌቭ ፍሮንት ላይ እያንዳንዱ ፖይንት በዌቭ ፍሮንቱ ላይ እያንዳንዱ ፖይንት ምን ሌላ ሰርኩላር የሆነ ዌቭሌቶች ይፈጠራሉ በእያንዳንዱ ፖይንት እዚህ ጋር ሰርኩላር የሆነ ዌቭሌቶች ይፈጠራሉ አያችሁ እዚህ ፖይንት ላይ ዌቭሌት እዚህ ፖይንት ላይ ዌቭሌት እዚህ ፖይንት ላይ ዌቭሌት እና እነዛ ዌቭሌቶች አንድ ላይ ሆኑና ቀጣዩን ዌቭ ፍሮንት ይፈጥራሉ ነው የሚለው የመጀመሪያው እዚህ ጋር እንደምናየው ኦሪጂናል ዌቭ ፍሮንት አለ ከዛ ኦሪጂናል ዌቭ ፍሮንቱ ላይ እያንዳንዱ ፖይንት ላይ ምን ዌቭሌት ይፈጠራል እያንዳንዱ ፖይንት ላይ ዌቭሌት እንደዚህ ተፈጥሮ የዛ የዌቭሌቶች ድምር ምን ይፈጥራል ቀጣዩን ዌቭሌት the new wave front ቀጣዩን ዌቭ ፍሮንት ይፈጥራል ማለት ነው ዌቭ ፍሮንት ኦሪጂናል ዌቭ ፍሮንቱ እንደዚህ ላይን ቢሆንም በእያንዳንዱ በኦሪጂናል ዌቭ ላይ እያንዳንዱ ፖይንት ላይ ምን ዌቭሌት እያንዳንዱ ፖይንት ዌቭሌት ትናንሽ ዌቭሌቶች ይፈጠራሉ እነዛ ዌቭሌቶች ናቸው ቀጣዩን ዌቭ ፍሮንት የሚፈጥሩት አዲሱን ዌቭ ፍሮንት የሚፈጥሩትና እነዛ ዌቭሌቶች ስፔሪካል ዌቭሌትስ ናቸውና every point on a wave front acts as a source of spherical secondary wavelets spherical የሆነ secondary wavelet ምንጭ ነው የሚሆነው እያንዳንዱ ፖይንት በምኑ ላይ በዌቭ ፍሮንቱ ላይ ከዛ እነዛ secondary wavelets spread in all direction with the same frequency speed and wavelength as the original wave ከኦሪጂናል ዌቭ ጋር እነዚህ ዌቭሌቶች እዚህ ጋር ኦሪጂናል ዌቭ አለ እነዚህ የሚፈጠሩት አዳዲስ ዌቭሌቶች ተመሳሳይ የሆነ ምን አላቸው ፍሪኩዌንሲ አላቸው ስፒድ አላቸው ተመሳሳይ የሆነ ዌቭ ሌንግዝ አላቸው እና እነሱ ሁሉም ደግሞ any wave front is formed as these wavelets combine እነዚህ ዌቭሌቶች እዚህ ጋር የተፈጠሩት ብዙ ዌቭሌቶች ኮምባይን ሲያደርጉ አንድ አዲስ ዌቭ ፍሮንት ይፈጥራሉ ማለት ነው
ስለዛ እንደገናም እዛ የተፈጠረው አዲስ ዌቭ ፍሮንት በእያንዳንዱ ፖይንት ላይ አዳዲስ ዌቭሌቶች እንደዚህ ይፈጠራሉ። ምን ስፔሪካል ይሆኑ እዚህ ጋርም በላይን ሲሆንም እንደዚህ አዲስ ዌቭ ፍሮንት ይፈጥራል። ከዛ ያ አዲስ ዌቭ ፍሮንት ላይ እያንዳንዱ ፖይንት ላይ አዳዲስ ዌቭሌቶች ይኖራሉ። እንደዚህ እነዛ ዌቭሌቶቹ ምንድናቸው? እዚህ ጋር ካለው ከኦሪጂናሉ ጋር ተመሳሳይ ስፒድ ያላቸው፣ ተመሳሳይ ዌቭ ሌንግዝ ያላቸው፣ ተመሳሳይ ፍሪኩዌንሲ ያላቸው ናቸው። ከዛ እነዛ ሁሉ ዌቭሌቶች ኮምባይን ሲሆኑ አንድ ሌላ አዲስ ዌቭ ፍሮንት እየፈጠሩ ነው እንግዲህ እንደዚህ የሚሄደው ሞገዱ የሚሄደው ማለት ነው። ይሄ የሂውጂንስ ዌቭ ቲዮሪ ነውና Huygens wave theory is based on a geometrical construction, and if the original wave front is a plane wave, then the wavelets combine to form another plane wave. እና የሁይጀንስ የሚለው ኦሪጂናል ዌቭ ፍሮንቱ ፕሌን ከሆነ እንዲቀጥ ያለ ከሆነ ቀጣይም የሚፈጠረው ፕሌን እየሆነ ነው የሚሄደው። ኦሪጂናል ዌቭ ፍሮንቱ ስፔሪካል ከሆነ ቀጣዩም ዌቭ ፍሮንት ስፔሪካል እየሆነ ነው የሚሄደው የሚል ሐሳብ ነው ያስቀመጠው ሁይጅን። Huygens principle can be applied to explain reflection, refraction, as well as diffraction of a light wave. ይሄ የሁይጀንስ ፕሪንሲፕል ሪፍሌክሽንን ተጋጭቶ መመለስን፣ ሪፍራክሽንን ከአንድ ሚዲየም ወደ ሌላ ሚዲየም ሲሄድ የሚያሳየው የአንግል ቫሪዬሽን፣ ዲፍራክሽንን ለማሳየት ይጠቅማል። እናያቸዋለን ሶስቱንም። መጀመሪያ ሪፍሌክሽንና ሪፍራክሽንን እንዲህ የላይት ዌቭ ወይንም የብርሃን ሞገድ ሪፍሌክሽን እና ሪፍራክሽን እና ሪፍሌክሽን ላይ ፋሚሊየር ነን። ሪፍሌክሽን ማለት is the bouncing of a light wave from an obstacle such as mirror, water, etc. ተጋጭቶ መመለስ ማለት ነው። ባውንሲንግ ኦፍ ነው ሪፍሌክሽን። ሪፍሌክት አደረገ ስንል በላይቱ የሚበራው ላይት ተጋጭቶ ሲመለስ መስታወት ላይ ሊሆን ይችላል። ወደዚህ እንዲካበራ ነው ተጋጭቶ ሲመለስ ይሄ ሪፍሌክሽን ይባላል። ወይንም በውሃ ላይ ሊሆን ይችላል ተጋጭቶ ሲመለስ ሪፍሌክሽን ይባላል። እና እንደዚህ ሶርስ አለ፣ ከሶርሱ ወጥቶ ይሄዳል። ላይቱ ከሶርሱ ወጥቶ ይሄዳል እና መሃል ላይ ምን አለ? ኖርማል ላይን አለ። እንግዲህ ይሄኛው የሄደው ሪፍሌክትድ የሆነው ሬይ ነው። ይሄኛው የተመለሰው ደግሞ ተጋጭቶ የሚመለሰው ይሄኛው ኢንሲደንት ሬይ ይባላል። የሚሄደው ተጋጭቶ የሚመለሰው ደግሞ ሪፍሌክትድ ሬይ ይባላል። እና አንግል አላቸው ከኖርማሉ እና ይሄኛው ኢንሲደንት አንግል ይባላል። እዚህ ጋር ደግሞ ሪፍሌክትድ አንግል ይባላል። እና ሁሉ ጊዜ ኢንሲደንት አንግል ከሪፍሌክትድ አንግል ጋር ተመሳሳይ ነው። ከኖርማሉ ያለው ርቀታቸው ተመሳሳይ ነው ተብሎ ይታሰባል። ኖርማል አለ፣ ኢንሲደንት ሬይ፣ ሪፍሌክትድ አንግል። ኢንሲደንት ሬይ ወደዚህ እቃው ላይ መጥቶ ተጋጭቶ ሲመለስ ሪፍሌክትድ ሬይ ይባላል። ስለዚህ ኢንሲደንት ሬይዝ ኤ ሬይ ካሚንግ ፍሮም ዘ ሶርስ ኤንድ ሂትስ ዘ ሰርፌስ፣ ከሶርሱ መጥቶ ሰርፌሱን የሚመታው ጨረር ኢንሲደንት ሬይ ይባላል። ኖርማል ላይን አለ ኢዝ አን ኢማጂናሪ ላይን ዛት ኢዝ ፐርፔንዲኩላር ቱ ዘ ፖይንት ኦፍ ኢንሲደንስ። ለኖርማል ይሄ ሐሳባዊ ላይን ነው። ኖርማል ላይን የምንለው ሐሳባዊ ላይን ነው። እዚህ ጋር ከኦብጀክቱ ጋር ፐርፔንዲኩላር የሆነ እዚህ ጋር ካለው ከሚረር ጋር ሊሆን ይችላል ፐርፔንዲኩላር የሆነ ላይን ነው ማለት ነው፣ እዛ ኢንሲደንት ሬው መጥቶ በሚያርፍበት ቦታ ላይ። ስለዚህ ላው ኦፍ ሪፍሌክሽን ላይ ስቴዛ ዘ አንግል ኦፍ ኢንሲደንስ ኢዝ ኢኳል ቱ ዘ አንግል ኦፍ ሪፍሌክሽን፣ አንግል ኦፍ ኢንሲደንስ ከአንግል ኦፍ ሪፍሌክሽን ጋር እኩል እንደሆነ ሪፍሌክሽን ላው ኦፍ ሪፍሌክሽን ይነግረናል። ኢንሲደንት ጨረር አንግሉ ከሪፍሌክተር ጋር እኩል ነው እና ዘ አንግል ኦፍ ኢንሲደንስ ዘ አንግል ኦፍ ሪፍሌክሽን አር ሜዠርድ ፍሮም ዘ ኖርማል፣ ከኖርማሉ ነው ማስታወስ ያለብን። አንግል ሜዠር የምናደርገው ከኖርማሉ ወደዚህ፣ ከኖርማሉ ወደዚህ፣ ሁለቱም እኩል ናቸው። ኢንሲደንት ሬይ፣ ሪፍሌክትድ ሬይ ሜዠር የሚደረገው። ስለ ሪፍሌክሽን እንደዚህ ካለ ሪፍራክሽን ደግሞ ምንድነው? ኢዝ ዘ ቤንዲንግ ዛት ኢዝ ኤ ቼንጅ ኢን ዳይሬክሽን ኦፍ ኤ ዌቭ አስ ኢት ሙቭስ ፍሮም ዋን ሚዲየም ቱ አናዘር ወይንም ዘ አዘር። የሆነ ላይት መጥቶ ከአንድ ሚዲየም ወደ ሌላ ሚዲየም ስንል ለምሳሌ ኤር አንድ ሚዲየም ነው፣ ዋተር ሌላ ሚዲየም ራሱን የቻለ ሚዲየም ነው። እና አየር ላይ ያበራነውን ውሃ ላይት ውሃ አለ እንበል እዚህ ጋር አየር ላይ ያበራነው ላይት ጨረሩ ይመጣል
ጨረሩ እንደዚህ ይመጣና ወደ ውሃ ሲገባ በዛው እንደዚህ መቀጠል ነበረበት፣ ግን የሚዲየሙ ባህሪ ነው የሚወስነው። ሚዲየሙ ወደ ደንስ ወይንም ከበድ ወዳለ ሚዲየም የሚገባ ከሆነ ቀጥ ብሎ መሄዱን ይተውና ትንሽ ቤንድ ያደርጋል። ወደዚህ መሄድ የነበረበት ግን እንደዚህ ነበር ቀጥ ብሎ፣ ግን ምን ያደርጋል ስለሚያቅተው ወደዚህ ትንሽ ዘንበል ይላል እና ዘመም ይላል። ይሄ ነው ሪፍራክሽን፣ ዘመም ማለቱ ከአንድ ሚዲየም ወደ ሌላ ሚዲየም። እና ይሄን እንዲያደርግ እያደረገ ያለው ምንድነው? የዴንሲቲ ልዩነት ነው። ኤር እና ዋተር ዘ ሴም ዴንሲቲ የላቸውም እና ከሃይ ዴንሲቲ ወደ ላው ዴንሲቲ ወይንም ከላው ዴንሲቲ ወደ ሃይ ዴንሲቲ ሲሸጋገር ምን ይፈጥራል? እና ለምሳሌ ከላይ ኤር ነው አይደል? ኤር ላይ ቀጥ ብሎ መጣና ወደ ዋተር ሲገባ ምን አደረገ? ቤንድ አደረገ። እና ይሄ ምን ያሳያል? ዋተሩ ሃይ ዴንሲቲ ሃይ እንደሆነ እና ከላው ዴንሲቲ ወደ ሃይ ዴንሲቲ የሚሄድ ከሆነ ምን ያደርጋል? ወደዚህ ነው ቤንድ የሚያደርገው። ቀጥ ብሎ የሚሄደውን ላይን ትቶ ወደዚህኛው ቤንድ ያደርጋል። እና ሚዲየም የሆነ ሌላ ሚዲየም ቢኖር ከሃይ ዴንሲቲ ከትልቅ ዴንሲቲ ወደ ላው ዴንሲቲ ቢገባ ጨረሩ ምን ይሆናል? እንደዚህ መጣ እና እዚህ ጋር ሲመጣ ቀጥ ብሎ መሄድ ነበረበት። ያው ከላይ በመጣበት ነው መሄድ የነበረበት የሚጠበቀው፣ ይሄዳል ተብሎ የሚጠበቀው እንዲቀጥ ይላል ተብሎ ነበር። ግን ወደ ላው ዴንሲቲ ሲገባ ምን ይሆናል? እዚሁ እንደዚህ ወደዛ ሸብረክ ይላል ማለት ነው። ከኖርማሉ ወደዛ ሸብረክ ይላል። ከላው ዴንሲቲ ወደ ሃይ ዴንሲቲ ሲሆን ወደዛ ቀጥ ብሎ መሄድ ያቅተዋል ወደዚህኛው በኩል። ከሃይ ዴንሲቲ ወደ ላው ዴንሲቲ ሲሆን ደግሞ ከዚህ ገብቶ ወደዛ። ስለዚህ ምን ያደርጋል? ቤንድ ያደርጋል፣ ይታጠፋል ወደ አንዱ በኩል። ስለዚህ እንደየሚዲየሙ ይለያያል። ስለዚህ እዚህ ጋር እንደምናየው ነው። The following diagram demonstrates the refraction of light as it moves from air into water. ከአየር ወደ ውሃ ሲገባ ጨረሩ መጣ፣ ከዛ በመጣበት እንዲህ መሄድ ሲገባው ወደዚህ ቤንድ ያደረገ ማለት ነው፣ ወይንም ታጠፈ። ስለዚህ ይሄ ሪፍራክሽንን ያሳያል። እና when light moves from optically rare medium such as air into optically denser medium such as water, the speed decreases. ላይት ከሚያንስ ኦፕቲካሊ ከሚያንስ ወይንም ሬር ወይንም ዴንሲቲው ላው ከሆነ ሚዲየም ወይንም ዴንሲቲው ሃይ ወደ ሆነ ሚዲየም ሲገባ ስፒዱ ምን ይሆናል? ስፒዱ ዲክሪዝ ያደርጋል፣ ስፒዱ ይቀንሳል። ምን ከለስ ደንስ ወደ ሃይ ደንስ ሚዲየም በሚገባበት ጊዜ ስፒዱ ዲክሪዝ ያደርጋል። ስኔልስ ላው states that the ratio of sine of an angle of incidence to the sine of the angle of refraction is a constant. እና አንግል ኦፍ ኢንሲደንት አለ የሚመጣው ጨረር ያለው አንግል ከኖርማል እንግዲህ ኖርማል ላይን አለ ሐሳባዊ ላይን ነው እሱ አንግል ኦፍ ኢንሲደንስ አለ። ከዛ በኋላ ሚዲየም ውስጥ ከገባ በኋላ ከዛ ከኖርማል ላይን ያለው እስከ ጨረሩ ድረስ ያለው አንግል ኦፍ ሪፍራክሽን ይባላል እዚህ ጋር። እና የሳይን ሬሾ ነው እዚህ ጋር ስኔል ስለው የሚለው ሳይን ኦፍ አንግል ኦፍ ኢንሲደንስ ኦቨር ሳይን ኦፍ አንግል ኦፍ ሪፍራክሽን ከሆነ ኮንስታንት ጋር እኩል ነው። ያም ኮንስታንት ምንድነው? ሳይን ኦፍ ኢንሲደንስ ኦቨር ሳይን ኦፍ ሪፍራክሽን አንግል ኢኳል ቱ n2 ኦቨር n1 ጋር እኩል ነው። ይሄም v1 ኦቨር v2 ጋር፣ ይሄም ላምዳ 1 ኦቨር ላምዳ 2 ጋር። n ምንድነው? ኢንዴክስ ነው የሚዲየሙ ኢንዴክስ ኦፍ ሪፍራክሽን ምን ያህል ሪፍራክት ያደርጋል ያ ሚዲየም ኢንዴክስ ኦፍ ሪፍራክሽን ነው። የዋተር ይለያል፣ የኤር ይለያል። ቪ ስፒድ ነው፣ ላምዳ ደግሞ ዌቭ ሌንግዝ እንደሆነ እናያለን። እና ኢንዴክስ ኦፍ ሪፍራክሽን ደግሞ ስፒድ ኦፍ ላይት ኢን ቫኪዩም ኦቨር ስፒድ ኦፍ ላይት ኢን ሚዲየም ነው። በዛ ሚዲየም ኢንዴክስ ኦፍ ሪፍራክሽን የምንለው ስፒድ ኦፍ ላይት ቫኪዩም ላይ ያለው ስፒድ ኦፍ ላይት አለ ቫኪዩም ባዶ ቦታ ላይ ኦቨር ስፒድ ኦፍ ላይት እዛ ኦብጀክት እዛ ሚዲየም ውስጥ። ስለዚህ ሁሉ ጊዜ ያው ቫኪዩም ውስጥ ያለ ስፒድ ኦፍ ላይት ስለሚበልጥ ኤን ምንድነው? ግሬተር ዛን 1 ነው ማለት ነው። ወይንም ግሬተር ዛን ኦር ኢኳል ቱ 1 ነው። ለምን? ስፒድ ኦፍ ላይት ከየትኛው ሚዲየም ስፒድ ኦፍ ላይት ይበልጣል። ቫኪዩም ውስጥ ያለው ስፒድ ኦፍ ላይት ስለሚበልጥ ከላይ ያለው ከታች ካለው ከበለጠ ሁሌ ግሬተር ዛን ኦር ኢኳል ቱ 1 ነው የሚመጣው። Remember,
As light travels from one medium to another, its speed and wavelength change, but its frequency does not change. ላይት ከአንድ ኦብጀክት ወደ ሌላ ሚዲየም ከአንድ ሚዲየም ወደ ሌላ ሚዲየም ሲሸጋገር ምንድን ነው የሚቀየረው? አንደኛ ስፒዱ ይቀየራል፣ ሁለተኛ ዌቭ ሌንግዙ ይቀየራል ላምዳ። ግን ምኑ አይቀየርም? ፍሪኩዌንሲው አይቀየርም፣ እንደነበረ ነው የሚሆነው። ቶታል ኢንተርናል ሪፍሌክሽን when a light wave moves from a denser medium to a less dense medium and the angle of incidence is greater than the critical angle, then the total internal reflection is said to occur. ኢንሲደንት ሬዮን እንደዚህ ሲለቀቅ ምንድነው መሆን ያለበት? እንደዚህ ነው መሄድ ያለበት። ግን ወደ ከሃይ ደንስ ወደ ለስ ደንስ ወደ ሆነ ሚዲየም ሲተላለፍ ምን ይሆናል? ወደዚህ ቤንድ ያደርጋል ማለት ነው። እና ክሪቲካል አንግል ማለት ሪፍሌክሽን አንግል ኦፍ ሪፍራክሽኑ ስንት ሲሆን? ከ90 ዲግሪ በላይ ሲሆን፣ እንግዲህ እዚህ ጋር ኖርማል አንግል አለ፣ ከሱ ነው ሜዠር የሚደረገው። ያ ሜዠር ሲደረግ ከ90 ዲግሪ በላይ ሲሆን ያለው አንግል ነው ክሪቲካል አንግል የሚባለው። እና ከሃይ ሚዲየም ወደ ለስ ሚዲየም ሲተላለፍ ምን ሊሆን ይችላል? ኢንተርናል ተመልሶ ወደ ውስጥ እንትን ሊል ይችላል። ምን ሊፈጠር ይችላል? ኢንተርናል ሪፍሌክሽን ሊፈጠር ይችላል። ምን ከሆነ? አንግል ኦፍ ኢንሲደንሱ ከክሪቲካል አንግል ሊበልጥ ይችላል። ክሪቲካል አንግል ማለት አንግል ኦፍ ኢንሲደንስ ነው። ምን ሲሆን? አንግል ኦፍ ሪፍራክሽኑ 90 ዲግሪ ሲሆን is an angle of incidence for which the angle of refraction is 90 degree. angle of refraction 90 degree ሲሆን ያለ angle of incident ነው። እና angle of incident ምን ሊሆን ይችላል? ከክሪቲካል አንግሉ ሊበልጥ ይችላል። በዛ ጊዜ ምን ተፈጠረ እንላለን? እዛው ኢንተርናል ሪፍሌክሽን ሄደ ተመለሰ። ሪፍራክትድ የሚሆነው ሬይ ራሱ ምን ይሆናል? ይሄዳል፣ መውጣት ያቅተዋል፣ ይመለሳል ማለት ነው። እና ይሄ ኢንተርናል ሪፍሌክሽን ይባላል። What will happen to a light wave as it moves from a rare medium to a denser medium? ምንድነው የሚሆነው? ላይት ከለስ ሚዲየም ወይንም ከሬር ሚዲየም ወደ ዴንስ ወደ ሃይ ዴንሲቲ ወዳለ ሚዲየም ቀደም እንዳየነው ከአየር ወደ ውሃ ሲገባ ላይት ምን ይሆናል? ምን ነው ቼንጅ የሚያደርገው ብለናል? ስፒዱ ቼንጅ ያደርጋል፣ ላምዳው ቼንጅ ያደርጋል፣ ፍሪኩዌንሲው ግን ተመሳሳይ ነው ብለናል። the speed and the wavelength of the wave decrease። አያችሁ፣ ስፒድ እና wavelength ቼንጅ ያደርጋል፣ ዲክሪዝ ያደርጋል። the frequency of the wave remains constant። ፍሪኩዌንሲው ግን ኮንስታንት እንደሆነ ነው የሚቆየው። does the angle of reflection depends on the wavelength of the light wave? angle of reflection በwavelength ላይ ዲፔንድ ይሆናል ወይ? no, there is no such case so far። እንደዚህ ዲፔንድ አይሆንም። angle of reflection መጥቶ ሪፍሌክት የሚያደርገው አንግል ከኖርማል ጋር ሲነጻጸር በዌቭ ሌንግዙ ላይ ዌቭ ሌንግዝ ማለት በሁለት ወይንም በሶስት በተለያዩ ዌቭ ፍሮንቶች መሃል ያለ ርቀት ነውና ዌቭ ሌንግዙ ቢበዛም ቢያንስም አንግል ኦፍ ሪፍሌክሽኑ ላይ የሚያመጣው ተጽዕኖ አይኖርም። ምክንያቱም የራሱ የሆነ አንግል ስላለው አንግል ኦፍ ኢንሲደንቱ ከአንግል ኦፍ ሪፍሌክሽን ጋር እኩል ስለሆነ አንግል ኢንሲደንት ጨረሩ የመጣበት አንግል ነው እንጂ አንግል ኦፍ ሪፍሌክሽኑ ነው የሚወስነው። ዌቭ ሌንግዙ የሚያገናኛቸው ነገር የለም። what is the speed of light in water? n equal to የስፒድ ኦፍ ላይት በዋተር ስፒዱ ምን ያህል ይሆናል? እንግዲህ የዋተር ኢንዴክስ ነው የሰጠን። assuming its speed in air በኤር ላይ ያለውን ሰጠን። ከኤር ወደ ዋተር ሲገባ ምን ያደርጋል? ቤንድ ያደርጋል ብለናል። እና በዚህ ጊዜ ስፒዱን እንዴት ነው የምናገኘው? ቀደም ምን ፎርሙላ አየን? እዚህ ጋር ያው ኖርማል ላይን አለ፣ ኢንሲደንት አንግል አለ፣ እዚህ ጋር ደግሞ ሪፍራክትድ አንግል አለ። ሳይን ኦፍ ኢንሲደንት ኦቨር ሳይን ኦፍ ሪፍራክትድ አንግል ከምን ጋር እኩል ነው? ከኢንዴክስ 2 ኦቨር ኢንዴክስ 1 ጋር። ይሄኛው 1 እንበል የመጀመሪያውን፣ ይሄኛው 2 ነው። የላይኛው 1 ነው፣ የታችኛው 2 ነውና n2 ኦቨር n1። ይሄ ደግሞ ከv1 ኦቨር v2 ጋር
ይሄ ደግሞ ከላምዳ 1 ኦቨር ላምዳ 2 ጋር እኩል እንደሚሆን አይተናል። ስለዚህ አሁን እኛ ኢንዴክስ እና ቬሎሲቲ ነው የተሰጠን። ስለዚህ ኢንዴክስ 2 ኦቨር ኢንዴክስ 1 ኢኳል ቱ ቬሎሲቲ 1 ኦቨር ቬሎሲቲ 2 ይሆናል። አሁን የምን ስፒድ ነው የተፈለገው? ስፒድ ኦፍ ላይት ኢን ዋተር። ስለዚህ የዋተር ደግሞ 2 ነው ነምበሩ። ስለዚህ v2 ነው የምንፈልገው። v2 ለማድረግ ክሪስ ክሮስ እናደርግ n2 v2 ኢኳል ቱ n1 v1 ይሆናል። v2 ለማስቀረጥ ኦቨር n2 ኦቨር n2። ስለዚህ v2 ኢኳል ቱ n1 v1 ኦቨር v2 ይሆናል። v2 ሶሪ n2 ይሆናል። v2 ኢኳል ቱ n1 ኢንዴክስ 1 የላይት ነው። የላይት ኢንዴክሱ ካልተሰጠን 1 ብለን ነው የምንወስደው። 1 ታይምስ v1 ቬሎሲቲ 1 የኤር ላይ ያለው ቬሎሲቲ ስንት ነው የተሰጠን? 3 ታይምስ 10 ዘ ፓወር ኦፍ 8 ላይት ኢን ኤር 3 ታይምስ 10 ዘ ፓወር ኦፍ 8 ይሆናል። ኦቨር n2 ኢንዴክስ 2 1.33 ተሰጥቶናል። ስለዚህ ስፒድ ኦፍ ዋተር ስፒድ ኦፍ ላይት ኢን ዋተር 1 ታይምስ 3 ለ1.33 ስናካፍል 2.26 ይሆናል። ታይምስ 10 ዘ ፓወር ኦፍ 8 አለ እዚህ ሜትር ፐር ሰከንድ ይሆናል። ስለዚህ ስፒዱ ምን ሆነ? ቀነሰ። ኤር ላይ 3 ታይምስ 10 ዘ ፓወር ኦፍ 8 ነበር። ዋተሩ ሲገባ 2.26 ታይምስ 10 ዘ ፓወር ኦፍ 8 ሆነ፣ ቀነሰ። እና ዘ ኢንዴክስ ኦፍ ሪፍራክሽን ኢን ኤር ኢዝ 1 ኢንዴክስ ኦፍ ሪፍራክሽን በአየር 1 ነው። ዘ ኢንዴክስ ኦፍ ሪፍራክሽን ኦፍ አልኮል ኢዝ 1.4 ኢንዴክሱ 1.4 ነው የአልኮል። ፋይንድ ዘ አንግል ኦፍ ሪፍራክሽን ኢፍ ላይት ካምስ ፍሮም ኤር ዊዝ አን አንግል ኦፍ ኢንሲደንስ ኦፍ 57 ዲግሪ። ስለዚህ ከዚህ ምን እንረዳለን? ከኤር ወደ አልኮል እየገባ እንደሆነ እንረዳለን። እና ኢንዴክሱ 1.4 ነው። ስለዚህ ደንስ ነው ማለት ነው። ዴንሲቲ ሃይ ነው። እንደዚህ ይሆናል። አንግል ኦፍ ኢንሲደንሱ የመጣው 57 ዲግሪ ነው። በ57 ዲግሪ ነው ላይት ኤር ላይ ያለው። አሁን የተፈለገው ምንድነው? አንግል ኦፍ ሪፍራክሽኑ ነው። እዚህ ጋር አንግል ኦፍ ሪፍራክሽን። ስለዚህ ምን አለ? ሳይን ኦፍ አንግል ኦፍ ኢንሲደንስ ኦቨር ሳይን ኦፍ አንግል ኦፍ ሪፍራክሽን ከምን ጋር እኩል ነው? ከኢንዴክስ ጋር አንጻር እያወራን ከሆነ n2 ኦቨር n1 ጋር እኩል ነው። እና ሁሌ ከላይ ያለው ኢኒሻሊ ያለው ሚዲየም እንደ 1 ተወስዳላችሁ፣ ቀጣዩ ሚዲየም እንደ 2 ተወስዳላችሁ። ሳይን ኦፍ ኢንሲደንስ 57 ዲግሪ ነው። ሳይን 57 ዲግሪ። ኦኬ አሁን የተፈለገው ምንድነው? ሪፍራክሽኑ ነው አይደል የተፈለገው? ክሪስ ክሮስ እናርግ። ሳይን ሪፍራክሽን ታይምስ n2 ኢኳል ቱ n1 ታይምስ ሳይን ኦፍ ኢንሲደንስ ይሆናል። ስለዚህ ሳይን ኦፍ ሪፍራክሽን ለማስቀረጥ ኦቨር n2 እናደርጋለን። ሳይን ኦፍ አንግል ኦፍ ሪፍራክሽን ኢኳል ቱ n1 ሳይን ኦፍ ኢንሲደንስ ኦቨር n2 እናደርጋለን። ሳይን ኦፍ ሪፍራክሽን ኢኳል ቱ n1 ያው የኤር ነው 1 ነው፣ ኢንዴክስ 1 ነው። ሳይን 57 ዲግሪ ነው ሳይን ኦፍ ኢንሲደንስ ኦቨር n2 1.4 ነው የአልኮል ይሰጣል ኢንዴክስ 2። ስለዚህ ሳይን 57 ዲግሪ ለ1.4 ስናካፍል ሳይን 57 ዲግሪ 0.84 ነው። 0.84 ለ1.4 ስናካፍል 0.6 አካባቢ ይመጣል። ስለዚህ ሳይን ኦፍ አንግል ኦፍ ሪፍራክሽን 0.6 የሚሰጠን አር ቦታ ምን አንግል ቢገባ ነው? ስለዚህ አንግላር ስንት ቢሆን ነው 0.6 የሚመጣልን? 37 ዲግሪ ቢሆን ነው። ስለዚህ አንግል ኦፍ ሪፍራክሽኑ ስንት ነው? 37 ዲግሪ። ዘ ስፒድ ኦፍ ላይት ኢን ኤ ሰርቴን ሚዲየም 2/5 ኦፍ ሲ ነው። በሆነ ሚዲየም ላይ የብርሃን ፍጥነቱ 2/5 የስፒድ ኦፍ ላይቱ በቫኪዩም ያለው ማለት ነው። ሲ የስፒድ ኦፍ 3 ታይምስ 10 ዘ ፓወር ኦፍ 8 ነው። የሱ 2/5 ነው። ፋይንድ ዘ ኢንዴክስ ኦፍ ሪፍራክሽን ኦፍ ዘ ሚዲየም። ኢንዴክስ ኦፍ ሪፍራክሽን ኦፍ ዘ ሚዲየም እንድናገኝ ነው የተፈለገው። እና ይሄ ከአየር ላይ ወደ ሆነ ቦታ የገባ ቢሆን እና ያን የሱን
ኢንዴክስ ኦፍ ሪፍራክሽን ኦፍ ሚዲየም ኤን እንድናቅ ነው የተፈለገው። ይሄኛው አየር ላይ ኤን ዋን አለ፣ እዚህ ጋር ኤን ቱ አለ። እዚህ ጋር ስፒዳቸው ተሰጥቶናል። ቪ1 ከሲ ጋር እኩል ነው 3 ታይምስ 10 ዘ ፓወር ኦፍ 8 የኤር ማለት ነው። ቪ2 ደግሞ 2 ኦቨር 5 ኦፍ ሲ ተሰጥቶናል። ስለዚህ ቪ እና ኤን ከተሰጠን ሪሌሽናቸው ኤን2 ኦቨር ኤን1 ኢኳል ቱ ቪ1 ኦቨር ቪ2 እንደሆነ ፎርሙላ አለን። ከዚህ የተፈለገው ኤን2 ነው። ስለዚህ ኤን2 ከተፈለገ ኤን1 ከዚህ ጋር ይባዛል። ኤን2 ኢኳል ቱ ቪ1 ታይምስ ኤን1 ኦቨር ቪ2 ይሆናል። ኤን2 ኢኳል ቱ ቪ1 ሲ ነው፣ ስፒድ ኦፍ ላይት ማለት ነው፣ በኤር ሲ ነው፣ ታይምስ ኤን1 በኤር ኢንዴክስ 1 ነው። ስለዚህ ሲ ታይምስ 1 ሲ ነው ኦቨር ቪ2 2 ኦቨር 5 ኦፍ ሲ ነው የተሰጠን። ቬሎሲቲ 2 ኦቨር 5 ኦፍ ሲ በሲ ይጠፋል። ምን ይሆናል? ኤን2 ኢኳል ቱ እዚህ አንድ ይቀራል 1 ኦቨር 2 ኦቨር 5 ይሄ ምን ይሆናል? 5 ኦቨር 2 ይሆናል፣ ይገለበጣል። 5 ኦቨር 2 ደግሞ 2.5 ይሆናል። ስለዚህ ኢንዴክሱ የዚህ ሚዲየም ኢንዴክሱ 2.5 ነው ማለት ነው። ላይት ኦፍ ዌቭ ሌንግዝ 436 ናኖሜትር ኢንተርስ ኤ ባውል ፊልድ ዊዝ ዋተር ኢንዴክስ 1.33 ዋት ኢዝ ዘ ላይት ዌቭ ሌንግዝ ኢን ዋተር? ላይት ከአየር ወደ ውሃ ገባ። አየር ላይ ያለው ዌቭ ሌንግዝ ነበረው ላምዳ ዋን እንበለው 436 ናኖሜትር ነው እና ወደ ውሃ ሲገባ የውሃው ኢንዴክሱ ስንት ነው? ኤን2 1.33 ነው። ስለዚህ አሁን የተጠየቀው ላምዳ2 የኢንዴክስ ላምዳ ዌቭ ሌንግዝ በዋተር ውስጥ የላይቱ ዌቭ ሌንግዝ ስንት ይሆናል? ስለዚህ ኤን2 ኦቨር ኤን1 ኢኳል ቱ ላምዳ1 ኦቨር ላምዳ2 ነው። አሁን የተጠየቅነው ላምዳ2 ነው። ስለዚህ ላምዳ2 ለማግኘት ክሮስ እናደርግ ኤን2 ታይምስ ላምዳ2 ኢኳል ቱ ኤን1 ታይምስ ላምዳ1 ላምዳ2 እንዲቀር ኦቨር ኤን2 እናደርጋለን። ይሄ ይጠፋል። ላምዳ2 ኢኳል ቱ ኤን1 ላምዳ1 ኦቨር ኤን2 ነው። ላምዳ2 ኢኳል ቱ ኤን1 ያው ኢንዴክስ 1 ኤር 1 ነው ብለናል። 1 ሲባዛ ላምዳ1 436 ናኖሜትር ነው። 436 ናኖሜትር ኦቨር ኤን2 ኢንዴክስ 2 1.33 ነው። 436ን ለ1.33 327.8 ናኖ ሜትር ይሆናል ዌቭ ሌንግዙ። ስለዚህ ዌቭ ሌንግዙ ምን አደረገ? ከ436 ወደ 327 ቀነሰ ማለት ነው። ለዚህ ነው ከለስ ወይንም ከሬር ሚዲየም ወደ ደንስ ሚዲየም ሲገባ ላይት ዌቭ ሌንግዙ ይቀንሳል፣ ስፒዱም ይቀንሳል የተባለው። ሬይ ኦፍ ላይት ፓስስ ፍሮም ዳያመንድ ቱ ዋተር ከዲያመንድ ወደ ውሃ ነው ፓስ ያደረገው። ዲያመንዱ 2.42 ነው፣ ዋተሩ ደግሞ 1.33 ነው። ስለዚህ ከሃይ ደንስ ወደ ለስ ደንስ ወይንም ከሞር ደንስ ወደ ሬር ደንስ ነው የተላለፈው ማለት ነው፣ ከዲያመንድ ወደ ውሃ። እና በዚህ ጊዜ ዋት ኢዝ ዘ ክሪቲካል አንግል ይላል። ክሪቲካል አንግል ነው የጠየቀን። ያ ማለት አንግል ኦፍ ኢንሲደንስ ነው። አንግል ኦፍ ሪፍራክሽን አንግሉ 90 ዲግሪ በሚሆንበት ጊዜ ሪፍራክትድ የሆነው ሬይ 90 ዲግሪ በሚሆንበት ጊዜ ከምኑ ከኖርማሉ 90 ዲግሪ በሚሆንበት ጊዜ አንግል ኦፍ ኢንሲደንሱ ነው ክሪቲካል አንግል ማለት። ስለዚህ ምን አለን? ሳይን ኦፍ ኢንሲደንስ ኦቨር ሳይን ኦፍ ሪፍራክትድ ኢኳል ቱ ኢንዴክስ ተሰጥቶናል ኤን2 ኦቨር ኤን1 ከላይ የመጣውን 1 እንላለን፣ ከታች ያለውን ዲያመንዱ 1 ነው፣ ኢንዴክስ 1 ነው። ስለዚህ ሳይን ኦፍ ኢንሲደንስ ክሪቲካል አንግል ሳይን ኦፍ ኢንሲደንሱ አንግል ነው የተፈለገው። ምን ሲሆን ሪፍራክትድ አንግል ክሪቲካል የሚባለው ሪፍራክትድ አንግሉ 90 ዲግሪ ሲሆን ሳይን 90 ዲግሪ ኢኳል ቱ ኤን2 ማን ነው? ሁለተኛው ከዲያመንድ ወደ ውሃ አይደል? ውሃ ነው 1.33 ኦቨር ኤን1 ዲያመንድ 2.42። ስለዚህ ሳይን 90 ዲግሪ ደግሞ 1 ነው።
ስለዚህ ሳይን ኦፍ አይ ኢኳል ቱ 1.33 ሲካፈል ለ2.42 0.55 ይሆናል። እና እዚህ ጋር አንግሉ ቦታ አይ ቦታ ማን ቢገባ ነው 0.55ን የሚሰጠው 33 ዲግሪ ቢሆን ነው አይ። ስለዚህ አንግሉ 33 ዲግሪ ነው። ስለዚህ አንግል ኦፍ ኢንሲደንሱ 33 ዲግሪ ነው። ይሄ ክሪቲካል አንግል ይባላል። ኤ ዌቭ ሃዝ ስፒድ ኦፍ 50 ሜትር ፐር ሰከንድ ስፒድ አለ። ዌቭ ሌንግዝ ኦፍ 25000 ሜትር ላምዳ አለ። ዋት ኢዝ ፍሪኩዌንሲ? ስፒድ ፍሪኩዌንሲ ታይምስ ላምዳ እንደሆነ እናውቃለን። ከዚህ ፍሪኩዌንሲ ምን ይሆናል? ስፒድ ኦቨር ላምዳ ይሆናል። ስፒዱ ስንት ነው? 50። ላምዳው ስንት ነው? 25000። 50 ሜትር ፐር ሰከንድ ለ25000 ሲካፈል ስንት ይሆናል? 50 ኦቨር 25000 ማለት 25 ታይምስ 10 ዘ ፓወር ኦፍ 3 ነው። 50 ለ25 2 2 ታይምስ 10 ዘ ፓወር ኦፍ 3 ወደዛ ሲመጣ 10 ዘ ፓወር ኦፍ -3 ይሆናል። 2 ታይምስ 10 ዘ ፓወር ኦፍ -3። ሌላም የኢንተራንስ ጥያቄ አለ። ኤ ዌቭ ፍሮንት ኢዝ ዌቭ ፍሮንት ምንድን ነው? ኤ ላይን ዛት ሪፕሬዘንትስ ዘ ዳይሬክሽን ኦፍ ፕሮፓጌሽን ኦፍ ላይት። ዳይሬክሽንን የሚያሳየው ሬይ ነው። ዳይሬክሽን ኦፍ ፕሮፓጌሽን ኦፍ ላይት የሚያሳየው ሬይ ነው። ዘ ሎከስ ኦፍ ኦል ፖይንትስ ኦፍ ትራቨሊንግ ዌቭ ዛት አር ኢን ፌዝ። ኦል ፖይንት የትራቨሊንግ ዌቭ ሁሉም ፖይንቶች ኢን ፌዝ የሆኑ ማለት ነው። እና ትራቨሊንግ የሚያደርጉ ዌቭ ሁሉም ፖይንቶች ነው። ዘ ሚኒመም ዲስታንስ ቢትዊን ቱ ፖይንትስ ዛት አር ኢን ፌዝ። ሚኒመም ዲስታንስ ላምዳ ነው፣ ዌቭ ሌንግዝ ነው። ዘ ነምበር ኦፍ ዌቭስ ክሮሲንግ ኤ ጊቨን ፕሌን ኢን ኤ ዩኒት ታይም። የሆነ ፕሌን በታይም ፐር ሰከንድ ፍሪኩዌንሲ ነው እሱ። ምን ያህል ዌቮች የሆነን ቦታ በሰከንድ ያልፉታል የሚለው እሱ ፍሪኩዌንሲ ነው። ዌቭ ፍሮንት ቢ ላይ ያለው ነው። ኤ ላይ ያለው ሬይ ነው። ኤ ዌቭ ትራቨሊንግ ፍሮም ኤ ሚዲየም ኦፍ ኢንዴክስ ኦፍ ሪፍራክሽን ኤን1 ከኤን1 ኢንዴክስ ካለበት towards a medium of index of refraction n2 ወደ n2 ገባ undergoes partly transmission and partly reflection if n2 is greater than n1 index 2 ከindex 1 greater than ከሆነ አሁን ሚዲየም አለ መጥቷል ጨረሩ ከዛ ከn1 index 1 ካለበት ወደ n2 እየገባ ነው n2 greater than ነው ያለ ነው ስለዚህ greater ከሆነ ምን ያደርጋል ቤንድ ያደርጋል ስለዚህ n2 is greater than n1 ከሆነ which one of the following statement is not correct? correct ያለው ነው የትኛው ነው? the speed of the wave in the medium with refractive index n1 is smaller than with n2 ስፒዱ እዚህ ጋር ያለው ስፒድ v1 ከv2 ምን ይሆናል እያለ ነው smaller than v1 less than v2 እያለ ነው እንዴ አይደለም ከላው ዴንሲቲ ወደ ሃይ ዴንሲቲ ሲተላለፍ ምንድነው ስፒድ ይቀንሳል ስለዚህ የv2 ስፒድ v2 ሌዛን v1 ነው ላምዳውም ይቀንሳል ላምዳ2 ሌዛን ላምዳ1 ነው እንጂ v1 ሌዛን v2 ስፒድ 1 ከስፒድ 2 አያንስም ኤ ላይ ያለው ፎልስ ነው the incident and the reflected wave are in phase the angle of reflection is the same as the angle of incidence በከፊል ደግሞ ሪፍሌክትድ የሚሆን ከሆነ አንግል ኦፍ ኢንሲደንሱ ከአንግል ኦፍ ሪፍሌክሽን ጋር እኩል ነው የሪፍሌክሽን ህግ ነው በከፊል ሪፍሌክትድ የሆነ ነው ሪፍራክትድ የሆነም አለ ዘ ሪፍራክሽን አንግል ኢዝ ሌስ ዛን ዘ ኢንሲደንስ አንግል የኢንሲደንስ አንግሉ ምኑ ያንሳል ሪፍራክትድ የሆነው አንግል ያንሳል እዚህ ጋር ላይን ስናሰምር ለምን ቤንድ ስለሚያደርግ ወደዚህ መሆን የነበረበት እንዴት ነበር ቀጥ ብሎ እንደመጣ እንዲህ ከሆነ አንግሉ እኩል ይሆን ነበር ግን ወደ ሃይ ዴንሲቲ ስለተላለፈ አንግል ኦፍ ሪፍራክሽኑ ከአንግል ኦፍ ኢንሲደንስ ያንሳል ስለዚህ ኤ ላይ ያለው ነው ትሩ ያለው ነው ቬሎሲቲው ወይንም ስፒዱ ምን ይሆናል ይቀንሳል እንጂ አይጨምርም